የአፈርን ጤናማነት ለማወቅና የምርታማነት መጠኑን ለመጨመር ለጥናትና ምርምር ስራዎች ትኩረት መስጠት እንደሚገባ የኮተቤ ዩኒቨርሲቲ መምህርና የአፈር ሳይንስ ባለሙያ ዶክተር አሰፋ አዳነ ተናገሩ። የአፈር አሲዳማነት ሀገራዊ ችግር እየሆነ መምጣቱን የገለጹት መምህሩ ችግር ፈቺ ስራዎችን መስራት ይጠይቃልም ብለዋል። በላይ ተስፋዬ ተጨማሪውን ይዟል። ለተለያዩ ተክሎችና ለሰብል ምቹ የሆነ አፈር በቂ የሆነ ውሃ፣ አየርና ረቂቅ ተህዋስያንን መያዝ ሲችል እንደሆነ የዘርፉ ባለሙያዎች ያስረዳሉ። የእነዚህ ነገሮች ጉድለት ማጋጠም ደግሞ የአፈር አሲዳማነት እንደተከሰተና የምርታማነት መጠኑም የሚቀንስበት አጋጣሚ ይፈጠራል። የአፈርን ጤናማነት ምን ያህል የምናውቅበት እድል አለ ስንል በኮተቤ ዩኒቨርሲቲ መምህርና የአፈር ሳይንስ ባለሙያ የሆኑትን ዶክተር አሰፋ አዳነን ጠይቀናቸው ነበር። አፈራችንን በምንፈልገው መንገድ ምርምር አድርገንበታል የሚል እምነት የለኝም። የማስተርስና የፒኤችዲ ተማሪዎች ሁልጊዜ ምርምር ያደርጋሉ። ምርምር አድርገው የሚገኘው ውጤት ግን እኔም አማክራቸው ትልልቅ ፕሮፌሰሮች የሚሰሩት ውጤት ሸልፍ ላይ ነው ያለ። ያን መንግስት የሚጠቀምበት መንገድ ቢኖር ጥሩ ነው የሚል እምነት አለኝ። በሌላ መንገድ በሁሉም ቦታዎች የአፈር ምርምር ጣቢያዎች አሉ። እነዚህ የአፈር ምርምር ጣቢያዎች ጣቢያ ናቸው እንጂ መሳሪያ የላቸው። በአብዛኛዎቹ በወረዳ ከተማዎች፣ በዩኒቨርሲቲዎች እና በመሳሰሉ የአፈር ምርምር ጣቢያዎች ኖረው አፈራችን ምን ደረጃ ላይ ነው ያለ የሚለውን ነገር ማወቅ የግድ ይለናል። ዶክተር አሰፋ እንደሚሉት የአፈር አሲዳማነት ሀገራዊ ችግር መሆኑን ጠቅሰው እንዳይስፋፋም የዘመቻ ስራ ያስፈልጓል ባይ ናቸው። ወደ 7 ሚሊዮን ሄክታር መሬት በአሲዳማነት ተበልቷል። ይህን ያህል መሬት አሲዳማ ሆነ ማለት በቃ ሀገራችን አደጋ ላይ ናት ማለት ነው። ልክ አንድ ወራሪ ከውጭ መጥቶ ጦርነት ቢከፍቱብን በዘመቻ ነበር ብናስወግደው ያን ወራሪ። የአሲዳማ አፈርንም ለመቀነስ ወይም ደግሞ አሲዱን ለመቀነስ ወይም ፒኤችን ለመቆጣጠር ዘመቻ ማድረግ ያስፈልጋል። የአፈር አሲዳማነትን ለመቀነስም ሆነ ለመቆጣጠር የአፈር ምርምር ጣቢያዎችን ግብዓት ማሟላትና ለዘርፉ ትኩረት መስጠት እንደሚሻ ባለሙያው ይጠቁማሉ። ሀገራችን ሰፊ ናት። የሚታረስ መሬት በርካታ ነገር አለ። ግን በምንፈልገው ደረጃ ምርምር ለማድረግ በቂ የሆነ የምርምር ጣቢያዎች የሉንም እና 16ቱ ንጥረ ነገሮች የሌሉበት አፈር የምንፈልገውን ውጤት ሊያመጣልን አይችልም። ካልሽየም ካለው ማግኔዥየም ላይኖረው ይችላል። ማግኔዥየም ቢኖረው ቦሮን የሚባለው ጠቃሚ ነገር ላይኖረው ይችላል። ወይም እነዚህ ነገሮች ከሌሉት ከጎደሉት ሞልተን በማዳበሪያ ከኤክስተርናል እንትና ሞልተን መስራት እንድንችል አፈራችንን ቢያንስ መመርመር መቻል አለብን። በሀገር አቀፍ ደረጃ ከ6.5 ሚሊዮን ሄክታር በላይ መሬት በአሲዳማነት የተጠቃ ሲሆን በአማራ ክልል ደግሞ 1.4 ሚሊዮን ሄክታር መሬት ጠንካራ አሲዳማነት የታየበት እንደሆነ የግብርና ሚኒስቴር መረጃ ያሳያል።